አብ ወልድ መንፈስ ቅዱስ አዱ አምላክ አሜን። የተከበራችሁ የዮሐንስ ራይ ተማሪዎች እንደምቆያችሁ እንደምናላችሁ እንግዲህና እንሳት ሰጠና አምላክ መዳን ያለም ስኩን ብሩክ ይሁን። እንግዲህ ዮሐንስ ራይ መራፍ 18 ላይ ነው የነበርነው። ከሱ ከቆምንበት እንቀጥላለን። ሰሞኑን ለጥቀናት በነበረብኝ በጣም የፕሮግራም መደራረብ ምክንያት ፕሮግራሞቹን በየቀኑ አላስቀመጥኩም፣ ይቅርታ ጠይቃለሁ። ግን አሁን ከቆምንበት እንቀጥላለን። ጸጋው ይደግፈን ምሕረቱ ያግዘን። ቤተሰቦቼ እንግዲህ ባለፈው የባቢሎንን ተርጉመናል። ባቢሎን የዚህ ዓለም መንግስት ስርዓት እንደሆነች፣ በተለይ በአሳዊ መሲ ዘመን የነበረች ባለጸጋ መንግስት ስርዓት እንደነበረች፣ ብዙ 10 ቀንዶች 7 ራሶች አሏት፣ 7 ራሶች 10 ቀንዶች አሏት፣ በጣም ሀገናና መንግስት እንደምትሆን፣ በሃይማኖትም ደግሞ ሐሰተኛ ሃይማኖት ተገንብታ አውሬውን እንደምታገለግል አይተን ነበርና አሁን እቺ እግዚአብሔር እንደፈረደባት በዮሐንስ ራእይ ምዕራፍ 18 ላይ ስልጣን ያለው መልአክ እንዳወጀ አይተን ነው የቆምነው። ከቆምንበት እንቀጥላለን። ወደ ትምህርታችን እንድንገባ መንፈስ ቅዱስ ያግዘን። ባለፈው የቆምነው ዮሐንስ ራእይ ምዕራፍ 18 ቁጥር 4 ላይ ነበር። ከሰማይ ሌላ ድምፅ ሰማው እንዲህ ሲል፣ ህዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ እርሷ ዘንድ ውጡ። ኃጢአቷም እስከ ሰማይ ደርሷልና እግዚአብሔርም አመፅዋን አሰበ። እንግዲህ ይሄኛው መልአክ የመውጣት አዋጅን ያወጀው ለህዝቡ በጊዜው ለነበሩ ቅሬታ ለነበሩ ወይም ለቀሩ እግዚአብሔር ሀሳብና መልእክት የደሙ የበጉ ደም የነካቸው ለነበሩ ህዝቦች መልእክት እየነገረ ነው። ሐሰተኛው ክርስቶስ ሲገዛ ምስሉንና ቁጥሩን ከሰጠ በኋላ ማንም እንዳይሸጥ እንዳይገዛ ያውጃል። በዚህ ጊዜ ለመኖር እያሉ ከባቢሎን ጋር የሚተባበሩ አብረው የሚነግዱ መጠፋ የማይመስላቸው የማያልፍ የማይመስላቸው ሰዎች ስላሉ እነዚህ ነው የሚያስደረገው። ውጡ እናንተ ያመናችሁ ሰዎች ከእሷ ጋር በኃጢአታችሁ እንዳትቀጡ ከዓለም አሰራር ውጡ ነው የሚለው። ከእሷ ጋር እንዳትነግዱ እንዳትሸጡ፣ ይልቁንም ወደ ተራራ ወደ ኮረብታ ወደ ምድረ በዳ ሸሹ ነው የሚለው ይሄ መልእክት። በዛ ዘመን አጠቃላይ የመረጋጋት ዓለም አይደለም። የሐሰተኛው ክርስቶስ መንግስት 3 ዓመት ተኩል ነው የሚቆየው። በአጠቃላይ በኃይል በድንገት ይገናል፣ በድንገት ደግሞ ይወድቃልና በዚህ ሁኔታ ውስጥ ከዚህ ካልተረጋጋ ሐሰተኛና አመፀኛ ሰው ጋር አንድ ላይ የንግድና የኢኮኖሚ ወይም የፖለቲካ የሃይማኖት ገመድ መቀጠል በጣም ሪስክ እንዳለው ብዙ ዋጋ እንደሚያስከፍል ነው መልአኩ የሚነግረን። አሁንም ድረስ በዓለም ውስጥ ያለን ሰዎች አለን። ክርስቶስን በምትቃወም ዓለም፣ ጌታን በምትጠላ ዓለም፣ መልኳ መንፈሳዊ የምታደርግ ስጋ የምታደርግ መንፈሳዊ የምታደርገው መልኳን የመንፈሳዊ ልብስ ለብሳ ግን ኢየሱስን የምትቃወም በዓለም ዳይረማ ያለች እንዲሁ ዓለም በተለያየ አሰራር ኢየሱስን የምታዘነጋ እነዚህ ሁሉ ልንወጣና ከነዚህ ልንለይ እንደሚገባ የሚያሳስበን የባቢሎን ጥላዎች ናቸው እና ይህንን በሚገባ ልናስብ ይገባል። እግዚአብሔር አመፅዋን አስቧል ይላል። እግዚአብሔር ጻድቅ ፈራጅ መሆኑን በተለያየ ቦታ የአበው ነቢያት ሲነግሩ ኖረዋል። እርሱም በደላቸውን ያስባል፣ ኃጢአታቸውን ይበቀላል። ሆሴዕ 9:9 ላይ እግዚአብሔር የበቀል አምላክ መሆኑን ይናገራል። ስለዚህ የሰዎችንና የዓለምን የዚች ዓለም አመፀኛ ኃጢአት በእግዚአብሔር ጽዋ ሲሞላ ፍርዱ እንደሚነሳ በዚህ ጊዜ ከኃጢአቱ ጋር እንዳንተባበር ጥብቅ ማሳሰቢያ ይሰጠናል። እርሷ እንደሰጠች መጠን ብድራትን መልሱላት፣ እንደ ስራዋም 2 እጥፍ ደርቡባት፣ በቀላቀላችሁ ጽዋ 2 እጥፍ አድርጋችሁ ቀላቅሉባት። የእግዚአብሔር ልጆች ነው ይህንን የሚነግረን። ያው ተዋጓት እያለ በውትድርና በሰራዊት በኃይል ልክ እንደ ስጋ ዓለም ተዋጓት እያለን ሳይሆን በቅድስና እንድንዋጋ በእምነት እንድንዋጋ። እሷ ክደት ስትሰብክ እኛ በእምነት፣ እሷ ማሳደድን መግደል ስትሰብክ እኛ በፍቅርና በመንከባከብ በዛ ዘመን እንዶ በስሜ ቀዝቃዛ ውሃ ያጠጣ አንድም ዋጋ ያጠፋበትም የተባለው ጻድቁ መኖሪያ ያጣል። በክርስቶስ ያመነ ኢየሱስን የሚወድ መኖሪያና ምግብ ያጣል፣ ሀገር ያጣል። መጠጊያ የሆናችሁ እዛን ጊዜ ሀገር የሆናችሁት ዋጋችሁን አታጡም የሚለን ያኔ ነው። አሁን ዝም ብሎ በሰላሙ ጊዜ ዝክር ዘክሮ መመገቡ በጣም ቅዱስ ስራ ነው። ግን የበለጠው ቅዱስ ስራ ግን ሰው ምንም በሌለ በተሰደደ ጊዜ፣ በተጠላ ጊዜ፣ አትፈለግም በተባለ ጊዜ
ያንን እግዚአብሔር አገልጋይ መደገፍ ነው እና በዚህ ጊዜ ይህንን የሚሰሩ እንዲሆኑ በጥፍ እንዲመልሱላት ነው። ዓለም በጣም ስትከፋ በክፋቷ አጥፍ ደግሞ መልካም እየሆኑ እንዲመልሱላት ነው። ብድራቷን እሷ ክፉ በጣበድራ ግን በክፉ የማይበቀሉ ክርስቲያኖች ደግሞ በመልካም እንዲያሸንፏት ነው የመንፈስ ቅዱስ የሚነግረን። ራሷን እንዳከበረች እንደተቀማጠለች ልክ ስቃይና ሐዘን ስጧት። ራሷን በጣም አክብራለች፣ ተቀማጥላለች። ቅምጥሎች ራሳቸውን ማዕከል አድርገው የሚኖሩ ናቸው። ቅምጥሎች ራሳቸው ላይ ብቻ የሚሰሩ ናቸው፣ ኢንቨስት የሚያደርጉ ናቸው። እነዚህ የእግዚአብሔር ልጆች ብሩካን ግን ሰው ላይ በመስራት ለሰው ፍቅር በፍቅር በመስራት ለድሆች በመድረስ ለስዱዳን በመድረስ ለሐዘንተኞች በመድረስ ለተገፉ ክርስቲያኖች አሁንም ለተቃወሙ ቅዱሳን በመድረስ ቅምጥልነቷን እንዲያፈርሱ ነው መንፈስ ቅዱስ የሚያዘን። በልቧ ንግሥት ሆኜ እቀመጣለሁ ባልቴትም አልሆንም ሐዘንም ከቶ አላይም ስላለች፣ ስለዚህም በአንድ ቀን ሞትና ዘር ራብም የሆኑ መቅሰፍቶች ይመጣሉ በእሳትም ተቃጣል ሲፈድባትም እግዚአብሔር ብርቱ ነውና። እቺ የሉዱቃያን ቤተክርስቲያን ትመስላለች። በነገራችን ላይ የሉዱቃያ ቤተክርስቲያን በሐሳዊ ዘመን የምትኖረውን ቤተክርስቲያን ናት። ሁሉ ነገር ያላት ባለጸጋ ነች። መንግስቱም ሲስተሙም ያግዛታል። ነገር ግን ጸረ ክርስቶስ ትሆናለች። የክርስቶስ ተቃዋሚ ትሆናለች። ኢየሱስን ከደጇ አታደርስ ትዘጋለች። በሉ ሀብታም ነኝ ባለጸጋ ነኝ ምንም አልሆንም ትላለች። ልክ ይችው ቅምጥልነት እዚህ ጋር እንደሚፈረድባት ደግሞ ያሳያል። ንግሥት ትሆናለሁ ባልቴት አልሆንም የምትል እቀመጣለሁኝ፣ ንግሥት ሆኜ እቀመጣለሁ፣ ሞትም ሐዘንም ረሃብም አይመጣብኝም የምትለው ያችን ሎዶቅያ ቤተክርስቲያን ትመስላለች። እንዲሁም ደግሞ የመንግስቱን ስርዓት አጠቃላይ ሚዲያው ስለሱ ሲዘምርለት፣ ቴክኖሎጂ ሲያግዘው፣ ህዝቡ የሰለጠነው ሲከተለው፣ በጣም በምክንያት የተደራጀ የተማረ ምሁር የሆነ ህዝብ ሲያመልከው የሚያልፍ አይመስለውም። በአጠቃላይ የመንግስቱ ስርዓት ይህን ይመስላል። ዓለም በአጠቃላይ በዚህ ትሰክራለች። በዚህ ወይን ጠጅ፣ በታዋቂነት፣ በዝነኝነት ወይን ጠጅ ትሰክራለች። ስለዚህ ንግስት ሆናለሁ ብላ ታስባለች። ነገር ግን ከቷ ላይ ምትላል ስላል። ስለዚህም በአንድ ቀን ሞትም ሐዘንም ራብም የሆኑ መቅሰፍቶች ይመጣሉ በእሳትም ትቃጠላለች ሲፈድባት እግዚአብሔር ብርቱ ነው። ይህን ያህል ለዘላለም የምታስበው እንደዛ ባለጸጋ ሰው ጎተራ ሞልቻለሁ እኔ ከዚህ በኋላ ምንም ያስፈልገኝ ነፍሴ ቢጠጭ ያለች ግብዝ ዓለም በአንድ ቀን ረሃብተኛ ትወጣለች ነው። የእግዚአብሔር ፍርድ ፈጥኖ እንደሚመጣባት ያሳያል። አንድ ቀን የሚለው ሀሳብ ሐዘን ይመጣባታል፣ ረሃብ ይመጣባታል፣ መቅሰፍቶች ይመጡባታል፣ በእሳት ትቃጥላለች። የሚፈርድባት እግዚአብሔር ብርቱ ስለሆነ ከእግዚአብሔር ጋር ነው የምትወዳደረው። ይህንን በሚመስል ሁኔታ ብልጣሶር የተባለ የባቢሎን ንጉስ ተቀማጥሎ ነበር። የመጀመሪያው የናቡከደነጾር መንግስት የአባቱ መንግስት የሰላም መንግስት ነበር። በአንጻሩ ግፈኛ ቢሆንም ጣዖት አምላኪ ቢሆንም እግዚአብሔር እያስተማረው በአንጻሩ መልካም የሚመስል ሰው ነበር ናቡከደነጾር። እነ ዳንኤል ሰለስቱ ደቂቀ የነበሩበት ጊዜ ማለት ነው። ሁለተኛው ብልጣሶር ሲነግስ በጣም ቅምጥልነት በዛ፣ ሀብት በዛለት። አባቱ የሰበሰበውን ሀብትና ንብረት ወረሰ። ስለዚህ ቁጭ ብሎ በቤተ መንግስት ውስጥ በትልቅ ግብዣ ላይ የእግዚአብሔርን ቤተ መቅደስ እቃዎች አምጡ፣ እነዛን እቃዎች በእነሱ ንብላ ብሎ እግዚአብሔርን ደፈረ። ቅምጥልነቱ ሰማይ አልፎ ሄደ። በአንድ ሌሊት ለፋርስና ለሜዶን ባቢሎን ተሰጠች። በአንድ ሌሊት የአገናና መንግስት ወደቀ። በዚሁ ልክ ዓለምም ወደፊት ትወድቃለች። የምንከተለው ይሄ ሁሉ ዓለም የዓለም ስርዓቱ ሊፈራርስ ስትወድቅ ይዛ የምትወድቃቸው ብዙ ናቸው። ቁጥር 9 ላይ ከእርሷ ጋር የሴሰኑ የተቀማጠሉ የምድር ነገስታት የመቃጠሏን ጢስ ሲያዩ እንደ እርሷ ዋይ ዋይ እያሉ ያለቅሳሉ። መቃጠል ውድመትን፣ ኢኮኖሚያዋ፣ ሃይማኖታዊ ስርዓቷ፣ ፖለቲካዊ ስርዓቷ ውድም እንዳለ በህዝብ ቁጣ እንደተከበበች ያሳያል። የመቃጠል የእሳት ጭስ የህዝብ ቁጣን ጭምር፣ የእግዚአብሔር ቁጣ በህዝብ ላይ ይመጣ፣ ህዝቡ ይነሳባታል። ጢሱን በርቀት ይመለከታሉ የተከተሏት አብሯት የተቀመጠሉ ነጋዴዎች። ለምን? ከእሷ ጋር የሴሰኑ ናቸው። አመፅዋን ተከትለዋል። የጥፋት ርኩሰትን የአመፅን ሰው ተከትለው አምላኬ ብለው ሰግደዋል። እጁን ስሞ እግሩን ስሞ ኖረዋል። የዝሆን ጥርስ ነግደዋል። ሽቶ ነግደዋል። ከርቤ ነግደዋል።
አንዳንዴ ቀን ሲሰጥኮ በቃ ቢንበሸበሻሉ በግፍ የሚገኙ ሰበስቡት ገንዘብ እንዴ መናላን እዚህ አንዱ በጣም በቃ በግብ እንደው ባንድ ጊዜ አጣም ሆነ ምን እንዳገኘ እሱና እግዚአብሔር ብቻ ናቸው የሚያውቁት። በአንድ ጊዜ ተራ የነበረ ሰው ባንድ ጊዜ አጣም ሆነና አንድ ጓደኛ አግኝቶት አንተ ሰው እንዴት ነው በጣም አማረብህ ምንድነው ስራ በና መስለም አየሩ ሁሉ ስራ ነው ባክ አለ። አየሩ ሁሉ ስራ የሚሆንበት ጊዜ ነው ለነሱ የነበረው ያን ጊዜ። አየሩ ግን ረሃብ ደሞ ሆኖ እንደገና ተደብቀው ይወድቃል እነዚህ ነገስታት። እና ለዚህ ነው ከሷ ጋር ሲሰስተም የከተማጠሉ የምትል ነገስታት የመቃጠሉ አንጤ ሲያው ስለርሷ ዋይ ዋይ ያሉ ያለቅሳል። ስቃይዋንም ከባት ተነሳ በሩቅ ቆመው አንቺ ታላቂቱ ከተማ ብርቱይቱ ከተማ ባቢሎን ወዮልሽ ወዮልሽ ካን በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። ይልቅ አብረዋት በልተዋል ግን ራቅ ብሎ ይጠቋቁሙበታል። ያለ ፍቅር እንበለ ፍቅሬ ነው የነበረ ኑሮ እንበለ ፍቅሬ የነበረ ንግድ ያለ ፍቅር ልትቀም ጥቀመኝ ብቻ የሆነ ፖለቲካዊ ኢኮኖሚያዊ ግንኙነት ይወድማል። በቃ ልክ ሲወድቅ አብሮ ይበላ አብሮ የነገደ ሁሉ ጣቱን የሰነዘረ በአንተ ላይ የቀሰረ ያሾይ ይቀልድባል ወደቀች ይላል። በአጠቃላይ የዓለም ስርዓት እንደሚፈርስ፣ በዓለም ላይ ያለ የግፍ ንግድ እንደሚፈርስ፣ የአመፅ አሰራር እንደሚፈርስ በዚህ ነው የሚያሳየው። እነዚህ ነገስታት እሷ ስትወድቅ አብረው ይወድቃሉ። የሚቀጥለውን ክፍል የሚቀጥለው ነገር እናያለን እግዚአብሔር ከፈቀደ። ግን አብረዋት ይወድቃሉ። ምክንያቱም አብረዋት ሴስነዋል ይላል። ልክ እንደ አመንዝራ ጋር ጋለሞታ ጋር ወንድ ሄዶ እንደሚከፍለው እንደሚተኛ ሆነዋል። ከፍለው በኮራፕሽን አብረው ነግደዋል፣ አብረው ክደዋል፣ አብረው ቅዱሳንን ገለዋል፣ እግዚአብሔርን ቤት አቃጥለዋል፣ ኢየሱስን ተቃውመዋል። እነሱም በተራቸው ይኸው ይደርስባቸዋል። ሰማኑን በልቦናችን ጻፈለን። እግዚአብሔር ሰነት የእናታችን ቤታችን በረከት የበላት ጥበቃ አብሮ እንዲሁን ቀሲስ አሸናፊን እንደናቆዩ